ATN. በትግራይና በፌደራል መንግስት መካከል ያለውን ፍጥጫ ለመፍታት ምን መደረግ አለበት? በትግራይ ክልልና በፌደራል መንግስት መካከል ያለው ግንኙነት ከጊዜ ወደ ጊዜ እየሻከረ መጥቷል። በሁለቱ አካላት መካከል ያለው አለመግባባት አንዳቸው ሌላኛውን ጎጥ እስከማለት ያደረሰና የእርስ በርስ ግንኙነታቸውን ማቋረጣቸውን በይፋ እስከመግለጽ አድርሷቸዋል። ባለፈው ዓመት ሊካሄድ ታቀደ የነበረው አገራዊ ምርጫ በኮሮና ቫይረስ ወረርሽኝ ምክንያት ሲራዘም የትግራይ ክልል የራሱን ክልላዊ ምርጫ ማካሄዱ ይታወሳል። የፌዴሬሽን ምክር ቤት ምርጫው ከመከናወኑ በፊት ምርጫው ቢካሄድ ምግወጥ ነው ሲል ቆይቶ ምርጫው ተደረገ ውጤቱ ይፋ ከሆነ በኋላ ደግሞ ምርጫው እንዳልተደረገ የሚቆጠርና ተፈጻሚነት የማይኖር ይሆናል ሲልም አስተውቋል። በዚህ ብቻ ሳይበቃ የፌደራል መንግስት የትግራይ ክልል ህዝብና የልማትን መሰረታዊ አገልግሎቶች ፍላጎት ላይ በማተኮር የከተማና የቀበሌ አስተዳደርን ጨምሮ በክልሉ ከሚገኙ ተቋማት ጋር ብቻ ግንኙነት እንዲያደርግ ወስኗል። የትግራይ ክልል በበኩሉ ውሳኔው ቅቡልነት የለው በማለት ምክር ቤቱ ስልጣኑን ከህገ መንግስቱ ውጪ የህገ መንግስት ትርጉም በመስጠት ያራዘመ ስለሆነ ህገ መንግስታዊ መሰረት የለውም ብሏል። ይህ የሁለቱ አካላት ፍጥጫ እንዴት ይፈታል? የተቃዋሚ ፖለቲካ ፓርቲዎች ሚናስ ምን መሆን አለበት የሚለው ሐሳብ በተመለከተ የተለያዩ ተቃዋሚ ፖለቲካ ፓርቲ አመራሮች ሐሳባቸውን ለቢቢሲ አማርኛ ተናግረዋል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መራራ ጉዲና አደገኛ ወደ ፍጥጫ ውስጥ ገብተዋል በማለት ሁሉም አካላት ከገቡበት አለመግባባት ተመልሰው ወደ ድርድር እንዲገቡ እንደሚጠብቁ ይናገራሉ። የፖለቲካ ልዩነታቸውን በድርድር መፍታት አለባቸው የሚሉት ፕሮፌሰሩ የትግራይ ክልል መንግስትና የፌደራል መንግስቱ ፍጥጫ ለመፍታት መፍትሄው ድርድር ብቻ ነው ይላሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ህወሓትና የፌደራል መንግስት የገቡት ሰጥ አገባ አደጋ ይጋርጣል ሲሉ ከፕሮፌሰር መራራ ሐሳብ ጋር ይስማማሉ። አክለውም በኢትዮጵያ ውስጥ የለውጥ ሂደቱ ተጀመረ ከተባለበት ጊዜ አንስቶ ህወሓት በበላይነት ያስተዳድረው ከነበረው የፌደራል መንግስት መገለሉን በኋላም ላይ ብልጽግና ሲመሰረት ከፌደራል ሚና ወጥቶ ክልሉን ብቻ ወደ ማስተዳደር መቀየሩን አስታውሰው በጊዜ ሂደት ህወሓት እየወሰዳቸው የመጣ ውሳኔዎች ራሱ የሚነጥልና ከሀገራዊ ለውጥ ሂደቱ ራሱን የሚያስወጣ ሂደት ተከትሏል ይላሉ። የኢዜማ አቶ ናትናኤል የፌደራል መንግስቱና የትግራይ ክልል የሚያስተዳድሩ አካላት ያላቸው አለመግባባት የትግራይ ክልል ህዝብ ላይ አደጋ ሊጋርጥ የሚችል ይመስላል በማለት ጉዳዩን በውይይት ለመፍታት የሚያስችሉ በሮች እየተዘጉ ከዛ ውጭ ያሉ አማራጮችን ለማየት የሚያስገድዱ ይመስላሉ ሲል ይገልጹታል። የፌደራል መንግስት ከማንም በላይ ሊያሳስበው የሚገባው ህግ የማስከበር የዜጎች ደህንነት የማስከበር ነው በማለትም ጉዳዩ ከዚህ በላይ ሳይባባስ ወደ ውይይት ሁለቱ ወገኖች የሚመጡበት ሁኔታ የማመቻቸት የበለጠ ኃላፊነት ያለበት መሆኑን ይገልጻሉ። ኢዜማም የፌዴራል መንግስቱ ያንን ማድረግ አለበት ሲል እንደሚያምን የገለጹት አቶ ናትናኤል የሚወሰዱ እርምጃዎች በሙሉ ህወሓትን ወደ ጠረጴዛ እንዲመጣ የሚጋብዙ አለበዚያም የሚያስገድዱ መሆን አለባቸው ይላሉ። የፌዴራል መንግስት የሚወስዳቸው እርምጃዎች የትግራይ ህዝብን ደህንነት አደጋ ውስጥ የሚጥል መሆን እንደሌለበት አቶ ናትናኤል ጨምረውም ገልጸዋል። የኢትዮጵያ ዲሞክራሲያዊ ፓርቲ ኤዴፓ ፕሬዝዳንት አቶ አዳነ ታደሰ በበኩላቸው በአገሪቱ ውስጥ የተለያዩ ፖለቲካ ችግሮች ቢኖሩም አገሪቱ ህልውናዋ ላይ ተጨባጭ አደጋ ጋርጦ ያለው በህወሓትና በብልጽግና የፌደራል መንግስቱና በትግራይ ክልል መንግስት ያለው ፍጥጫ ነው ብለው እንደሚያምኑም ይናገራሉ። ፓርቲያቸው ከባለፈው ዓመት ጥር ወር ጀምሮ ይህን በመገንዘብ አቋሙን ሲገልጽ እንደነበር በማስታወስም ሁለቱ ወገኖች ለማቀራረብ በሚደረገው ማንኛውም ተሳትፎ ውስጥ የፓርቲያቸው ሚና የሚያስፈልግ ከሆነ ለመሳተፍ ዝግጁ መሆኑን ማስታወቁ ይገልጻሉ። ከፌደራል መንግስት ወገን ክልሉን የመግፋት ከትግራይ ክልል ወገን ደግሞ ሆን ተብሎ ችግሮችን የማስፋት አዝማሚያ የሚታይ መሆኑንም በመጥቀስ ይህ ለሀገር ትልቅ ስጋት መሆኑን ይገልጻሉ። አቶ ታደሰ ሁለቱ አካላት ያለምንም ቅድመ ሁኔታ ተቀራርቦ ችግሩን ለመፍታት ጥረት ማድረግ አለባቸውም ሲሉ ይገልጻሉ። ኃላፊነት ያለባቸው የሃይማኖት አባቶች፣ የሀገር ሽማግሌዎች ቢሆኑም የችግሩ አደገኛነት ተረድተው ለመፍታት ጥረት ማድረግ እንዳለባቸውም ያስታውሳሉ። የፌዴሬሽን ምክር ቤት ውሳኔና የህወሓት አቋም። የፌዴሬሽን ምክር ቤት ከህገ መንግስት አጣሪ ጉባኤ የቀረበለትን ውሳኔ በመንተራስ አገራዊ ምርጫውም ሆነ የመንግስት ስልጣን ለማራዘም መወሰኑ ይታወሳል። ከዚህ በተጨማሪ ምክር ቤቱ የትግራይ ክልል መንግስት ያካሄደው ምርጫ ተፈጻሚነት የሌለው የማይጸናና እንደተደረገ የማይቆጠር በማለት ከክልሉ መንግስት ጋር ቀጥተኛ ግንኙነት እንደማይኖረው በማስታወቅ ከታችኛው መዋቅሮች ጋር ቀጥተኛ ግንኙነት እንደሚደረግ ወስኗል። ህወሓትም ተመሳሳይ አቋሙን አንጸባርቋል። ይህንን በማስመልከት የኢፌኮ ሊቀመንበር ፕሮፌሰር መራራ የፌደራል መንግስቱና የትግራይ ክልል መንግስት አንዳቸው አንዳቸውን በመወንጀል ህገወጥ በማለት ግንኙነት ማቋረጣቸው ተገቢ አለመሆኑን ይገልጻሉ። የፌደራል መንግስት ከወረዳና ቀበሌ አስተዳደሮች ጋር ግንኙነት አደርጋለሁ ማለቱ በምን መልኩ ተግባራዊ ይሆናል የሚለው መመለስ ያለበት ነጥብ ነው ብለዋል ፕሮፌሰሩ። በእርሳቸው እምነት በበላይነት ክልሉን የሚያስተዳድረው አካል የታችኛው መዋቅሩን የማደራጀት ኃላፊነት ያለበት በመሆኑ የፌደራል መንግስት ህወሓትን አልፎ ከታችኛው መዋቅር ጋር ምን እንደሚሰራ መታወቅ እንዳለበት በማንሳት ወደ ስራ ለመተርጎም ቀላል ይሆናል የሚል እምነት እንደሌላቸውም ገልጿል።
ህዝቡን የሚያስተዳድር እንዲሁም ሌሎች ጉዳዮችን የሚያሟላ አካል የተለያዩ መሆናቸውን ለአፈጻጸም አስቸጋሪ እንደሚያደርጉም ያነሳሉ። ፕሮፌሰር መራራ አክለውም እነዚህ ሁለት አካላት ዋነኛ የፖለቲካ ችግራቸው እስካልፈቱ ድረስ በእንደዚህ አይነት ሁኔታ አብሮ መጓዝ እንደሚከብዳቸውም ግምታቸውን ያስቀምጣሉ። የኢዜማ ህዝብ ግንኙነት ዩኒታቶ ናትናኤል በበኩላቸው ውሃት ቀደም ብሎ ከመስከረም 30 በኋላ መንግስት የለም የሚል ቅስቀሳና ንግግሮች በተደጋጋሚ ሲያደርግ እንደነበረ በማስታወስ ቅስቀሳውም ሆነ ውሳኔው አደገኛ ሁኔታ ውስጥ የሚከተን ነው የሚሆነው ብለዋል። ይህ ቅስቀሳ እንደ ሀገር አደገኛ ሁኔታ ውስጥ እንደሚከተን አድርገን ነው ያየነው የሚሉት የኢዜማ አቶ ናትናኤል የፌዴሬሽን ምክር ቤት ከትግራይ ክልል መንግስት በታች ካሉ መዋቅሮች ጋር ግንኙነት ለማድረግ መወሰኑ አግባብነት ያለው ነው ብለን ነው የምንወስደው ብለዋል። ውሳኔው ግን ምን ያህል ሁለቱን ወገኖች የሚያቀራርብና ወደ ውይይት ያመጣል የሚለው ላይ አሁንም ስጋት እንዳላቸው ከመግለጽ አልተቆጠቡም። ስለዚህ ህወሓትን ወደ ውይይት ጠረጴዛ ለማምጣት ምን መደረግ አለበት የሚለው በሚገባ መታሰብ እንዳለበት ይገልጻሉ። የኢዴፖ አቶ አዳነ በበኩላቸው ህወሓት ምርጫ አድርጎ ስልጣኑን ያራዘመበት መንገድ ፍጹም ተገቢ ያልሆነ ህገ መንግስታዊ ነው ብለው እንደማያምኑ ይናገራሉ። በሌላ በኩል ደግሞ የፌዴራሉ መንግስት ስልጣኑን ያራዘመበት መንገድ ህገወጥና ህገ መንግስታዊ ያልሆነ መሆኑንም ይገልጻሉ። ከዚህ አንጻር በፌዴሬሽን ምክር ቤትና በትግራይ ክልል መካከል የሚካሄዱ ህጋዊ የሚመስሉ ምልልሶች ተገቢ ያለመሆናቸውንም ይጠቅሳሉ። ከዚህ ይልቅ ህጉን ወደ ጎን ትቶ በዚያ ሰበብ ህዝብ ማደናገሩን ትቶ ፖለቲካዊ መፍትሄ መስጠት እንደሚያሻውም ይናገራሉ። ብልጽግናና ህወሓት በጠረጴዛ ዙሪያ ቁጭ ብለው ችግሮቻቸውን መፍታት አለባቸው በማለትም እነርሱ በያዙት የፖለቲካ ጨዋታ ሀገር ይፈርሳል በማለት ፖለቲካዊ ውሳኔ ለመስጠት የሚያስችል ድርድርና ውይይት ማድረግ እንደሚያስፈልግ ይገልጻሉ። የተቃዋሚ ፓርቲዎች ሚና፣ ፕሮፌሰር መራራ ፓርቲያቸው ብሔራዊ እርቅና ብሔራዊ መግባባት እንደሚያስፈልግ ላለፉት ሁለት ዓመታት ሲናገረ መቆየቱን ያስታውሳሉ። ብሔራዊ እርቁና መግባባቱ በማህበረሰብ፣ በፖለቲካ ፓርቲዎች፣ በመንግስትና ተቃዋሚዎች መካከል እስካልተፈጠረ ድረስ የኢትዮጵያ ዕጣ ፈንታ አስቸጋሪ እንደሚሆን ፓርቲያቸው እንደሚያምን ፕሮፌሰሩ ገልጸዋል። አክለውም ለትግራይም ሆነ ለቀሪው ኢትዮጵያ ፍትሐዊ የሆነና በብሔራዊ መግባባት ላይ የተመሠረተ ምርጫ ማካሄድ አስፈላጊ መሆኑን ይናገራሉ። አቶ ናትናኤል በበኩላቸው ፓርቲዎች በጋራ የፈረሙትን የቃል ኪዳን ሰነድ በማስታወስ የፌዴራል መንግስት እያስተዳደረ ያለው ፓርቲና ትግራይ ክልል እያስተዳደረ ያለው ፓርቲ ይህንን ቃል ኪዳን ሰነድ እንዲያከብሩ ግፊት ማድረግ ከፓርቲዎች እንደሚጠበቅ ይናገራሉ። የቃል ኪዳን ሰነዱ በአሁኑ ሰዓት በእስራኤል ያለውን ህገ መንግስት ማክበር የሚደረጉ እንቅስቃሴዎች በሙሉ የሰላማዊና የሌሎችን ዜጎችን መብት ያከበሩ እንዲሆን መስማማታቸውን ይጠቅሳሉ። ኢዜማ ከዚህ አንጻር ይህ እንዲከበር ምክር ቤቱን እንደሚጎተኩት በመጥቀስ በዚህ ጉዳይ ፓርቲዎች በጋራም ሆነ በግል ሁለቱ ወገኖች በውይይት ጉዳያቸው እንዲፈቱ መጎትኮት እንደሚያስፈልጋቸው ይጠቅሳሉ። የሁለቱ ወገኖች አለመግባባት ወደ መሬት ወርዶ ተግባራዊ እንዲሆን ፓርቲዎች ሚናቸውን መጫወት እንዳለባቸውም ያሰምሩበታል። አቶ አዳነ የህወሓትና የብልጽግና ችግር የሁለቱ ፓርቲዎች ብቻ ሆኖ እንደማይቀር በመግለጽ የተቃዋሚ ፓርቲዎች መንግስት እርምጃ እንዲወስድ ከመቀስቀስ ይልቅ ወደ ውይይት እንዲመጡ ተሰባስበው ጥረት ማድረግ እንዳለባቸው ይመክራሉ። በፓርቲዎቹ የጋራ ምክር ቤት ውስጥ ከሚሳተፉ ከ100 በላይ ፓርቲዎች እንዳሉ የሚናገሩት አቶ አዳነ እነዚህ ፓርቲዎች አንድ ልዑክ በማዋቀር የሁለቱ ፓርቲዎች ችግር እንዲፈታ ተግባራዊ እንቅስቃሴ መጀመር እንዳለባቸው አስታውሰዋል። ሰላም። ስለ ኢትዮጵያ ክፉ አትናገር፣ ክፉ አትስማ፣ ክፉ አትይ። ATN